Hello? ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካም ባላንቺን ቤት ነው። ሳምሪ ባሌን ታው። ያለናንሶ እንደገና ሌላ አብድ ፈደርሽው? ከዛም በኋላ እንቅን ቅዠት ለማድ ይሆን? አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር፣ መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ፍረድ። እንደዚህ የምትፈልገው ከሆነ ለምን ሰጠው? የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካም ባላንቺን ቤት ነው። ሳምሪ ባሌን ታው። ያለናንሶ እንደገና ሌላ አብድ ፈደርሽው? ከዛም በኋላ እንቅን ቅዠት ለማድ ይሆን? አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ መጽሐፍ ማንበቡን ተውከው እንደሰጠው መጽሐፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር፣ መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኚህ ሰውዬ ለየላቸው በእግዚአብሔር።
አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል መንጀራ አይደለም። እንደዚህ ምትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ ካሁን በኋላ አንቺን ቤት ነው። ሳምሪ ባሌን ተዋወቅ። ያለናን ሰው እንደገና ሌላ አብድ ፈጠሽው። ከዛም በኋላ ይቀን ግዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቻም ብበዋሉኝ እንዳነበው ነው እንደሰጡኝ። እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል መንጀራ አይደለም። እንደዚህ ምትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስፋ ይባላል።
ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካም ባላንስን ቤት ነው። ሳምሪ ባሊን ታውቁ። ያለናን ሰው እንደገና ሌላ አብ ፈደርሽው? ከዛም በኋላ ይቀን ግዣት ለማደፎ አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቻም ብዋሉኝ እንዳነበው ነው እንደሰጡኝ። እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ፍረድ። እንደዚህ ብትፈልገው ከሆነ ለምን ሰጠው? የማትፈልገው ነገር ከሰጠው ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካም ባላንስን ቤት ነው። ሳምሪ ባሊን ታውቁ። ያለናን ሰው እንደገና ሌላ አብ ፈደርሽው? ከዛም በኋላ ይቀን ግዣት ለማደፎ አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቻም ብዋሉኝ እንዳነበው ነው እንደሰጡኝ። እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል።
ጫጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ትረዱ። እንደዚህ ምትፈልገው ከሆነ ለምትሰጠው የማትፈልገው ነገር ከሰጠው ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺ ቤት ነው። ሳምሪ ባሌን ታወቂ። ያለናን ሰው እንደገና ሌላ አብድ ፈጠሽው? ከዛም በኋላ ይቀን ግዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቻም ብዋሉኝ እንዳነበው ነው እንደሰጡኝ። እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀየረ። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ትረዱ። እንደዚህ ምትፈልገው ከሆነ ለምትሰጠው የማትፈልገው ነገር ከሰጠው ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺ ቤት ነው። ሳምሪ ባሌን ታወቂ።
ያለናን ሰው እንደገና ሌላ አብድ ፈጠርሽ? ከዛም በኋላ እንቅን ግዣስ ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር፣ መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታገች ቢባል መንጀራ ፍረድ። እዚህ ምትፈልገው ከሆነ ለምሰጠው የማትፈልገው ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስሷ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺ ቤት ነው። ሳምሪ ባሌን ተዋወቅ። ያለናን ሰው እንደገና ሌላ አብድ ፈጠርሽ? ከዛም በኋላ እንቅን ግዣስ ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር፣ መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታገች ቢባል መንጀራ ፍረድ።
ከሆነ ለምሰጠው የማትፈልገው ነገር ከሰጠ ጣልክ እንጂ ሰጣይ ታስቶ ይባላል ያልተፈጠሩ ነገሮች የኡነት የተፈጠሩ ያክል ሊሰማሽ ይችላል እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንንም ሴት ይልጭ ግቢ ታም ባላንቺ ቤት ነው ሳምሪ ባሊን ታውቁ ያለናን ሰው እንደገና ሌላ ፈጠርሽው ከዛም በኋላ እንቅን ቅዠት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው ነው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ እንዳነበው ነው እንደሰጡኝ እኔ ሶዬ ለየላቸው በእግዚአብሔር አንተ ከመጣው ዲ የዚህ ግቢ አየር ተቀየረ አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋት አይገች ቢባል መንጀራ ትረድ። እዚህ ምትፈልገው ከሆነ ለምሰጠው የማትፈልገው ነገር ከሰጠ ጣልክ እንጂ ሰጣይ ታስቶ ይባላል ያልተፈጠሩ ነገሮች የኡነት የተፈጠሩ ያክል ሊሰማሽ ይችላል እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንንም ሴት ይልጭ ግቢ ታም ባላንቺ ቤት ነው ሳምሪ ባሊን ታውቁ ያለናን ሰው እንደገና ሌላ ፈጠርሽው ከዛም በኋላ እንቅን ቅዠት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው ነው? ተምሬ
መጽሐፍ ማንበቡን ተውከው እንደሰጠው መጽሐፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር፣ መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣ ወዲህ የዚህ ግቢ አየር ተቀይሯል። አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ፍረድ። እንደዚህ የምትፈልገው ከሆነ ለምን ሰጠ? የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ፣ ሳይካትሪስት አስፋ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺ ቤት ነው። ሳምሪ ባሌን ተዋወቅ። ያለናን ሰው እንደገና ሌላ አብድ ፈደርሽው? ከዛም በኋላ የቀን ቅዠት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳይሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጽሐፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር፣ መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣ ወዲህ የዚህ ግቢ አየር ተቀይሯል። አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ፍረድ። እንደዚህ የምትፈልገው ከሆነ ለምን ሰጠ? የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ።
Hello? Hello? Psychiatrist አስቷይ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺ ቤት ነው። ሳምሪ ባሌን ታውቂ። ያለናን ሰው እንደገና ሌላ አብድ። ወደሽው? ከዛም በኋላ ይቀን ግዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ። እኔ ሶዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋት አይገች ቢባል በእንጀራ ፍረድ። እንደዚህ ምትፈልገው ከሆነ ለምትሰጠው የማትፈልገው ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስቷይ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺ ቤት ነው። ሳምሪ ባሌን ታውቂ። ያለናን ሰው እንደገና ሌላ አብድ። ወደሽው? ከዛም በኋላ ይቀን ግዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ። እኔ ሶዬ ለየላቸው በእግዚአብሔር።
አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታይገች ቢባል በእንጀራ ፍረድ። እንደዚህ ብትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስተዋይ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። አሁን በኋላ አንቺን ቤት ነው። ሳምሪ ባሌን ታወቂ። ያለናን ሰው እንደገና ሌላ አብድ ወደድሽው? ከዛም በኋላ ይቀን ብዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳይሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጎጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታይገች ቢባል በእንጀራ ፍረድ። እንደዚህ ብትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስተዋይ ይባላል።
ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካም ባላንቺ ቤት ነው። ሳምሪ ባሊን ታው ያለናን ሰው እንደገና ሌላ አብ ወደድሽው? ከዛም በኋላ ይቀን ብዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ። እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታየች ቢባል በእንጀራ ፍረድ። እንደዚህ ብትፈልገው ከሆነ ለምትሰጠው? የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሳይካትሪስት አስተዋይ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካም ባላንቺ ቤት ነው። ሳምሪ ባሊን ታው ያለናን ሰው እንደገና ሌላ አብ ወደድሽው? ከዛም በኋላ ይቀን ብዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳልሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ። እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል።
አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታገች ቢባል ወንጀራ አይደለም። እንደዚህ ብትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስተዋይ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። አሁን ባላንቺ ቤት ነው። ሳምሪ ባሊን ታውቂ። ያለናን ሰው እንደገና ሌላ አብ ፈደሽው? ከዛም በኋላ እንቅን ብዣት ለማን ይሆን? አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳይሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምሬ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኚህ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታገች ቢባል ወንጀራ አይደለም። እንደዚህ ብትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሄሎ ሳይካትሪስት አስተዋይ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። አሁን ባላንቺ ቤት ነው። ሳምሪ ባሊን ታውቂ።
ያለናን ሰው እንደገና ሌላ አብድ ወደሽው ከዛም በኋላ ይቀን ብዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳይሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታይገች ቢባል መንጀራ አይደለም። እንደዚህ ምትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ። ሄሎ ሳይካትሪስት አስቶ ይባላል። ያልተፈጠሩ ነገሮች የእውነት የተፈጠሩ ያክል ሊሰማሽ ይችላል። እንዳንቺ አይነት ልብ ያላት ዘመናዊን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ ካም ባላንስ ቤት ነው። ሳምሪ ባሊን ታውቁ ያለናን ሰው እንደገና ሌላ አብድ ወደሽው ከዛም በኋላ ይቀን ብዣት ለማደግ ነው። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳይሆን አንቺ ማለት ቁልፉን አስቀይረሽው ነው ወይስ እሱንም አይምሮሽ የፈጠረው? ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው? ወይኔ በእግዚአብሔር ፕሮፌሰር መቼ አንብበዋሉኝ? እንዳነበው ነው እንደሰጡኝ? እኔ ሰውዬ ለየላቸው በእግዚአብሔር። አንተ ከመጣህ ወዲህ የዚህ ግቢ አየር ተቀይሯል። አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታይገች ቢባል መንጀራ አይደለም።
እንደዚህ ልትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ ታስቶ ይባላል ያልተፈጠሩ ነገሮች የኡነት የተፈጠሩ ያክል ሊሰማሽ ይችላል እንዳንቸረት ልብ ይላል ዘመናውን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንንም ሴት ይለች ግቢ ታም ባላንቺን ቤት ነው ሳምሪ ባሊን ታው ያለናን ሰው እንደገና ሌላ አብድ ፈደሽው ከዛም በኋላ እንቅንቅሽ ለማደግ ነው አይምሮሽ የፈጠረው ነገር ነው እኔ ብቻ ሳይሆን አንቺ ማለት ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው ተምረ አንበቡን ተውከው እንደሰጠው መጻፍ የታደረከው ወይኔ በእግዚአብሔር ፕሮፌሰር መቻም ብበዋሉኝ እንዳነበው ነው እንደሰጡኝ እኚህ ሰውዬ ለየላቸው በእግዚአብሔር አንተ ከመጣው ዲህ የዚህ ግቢ አየር ተቀየረ አጓጊት ማናት? ካሁን በኋላ ግን በምንም ታምር ምህረት ከመባጋ ታገች ቢባል መንጀራ አይደለም። እንደዚህ ልትፈልገው ከሆነ ለምትሰጠው የማትፈልገውን ነገር ከሰጠ ጣልክ እንጂ ሰጣይ